ወደ ፈጠን በእንጂ ዘገየሽብን ምን ነው እዚያ ምርጥ ዘሮ ላይ እናንተ ነው አርጊ ወሱን ድርነው እየመጣ ነው እስኪ ተልተሎ ብለን እንጨርስ ዝናብ ሳይመጣ ለሲ እሱን ቀውን እዚህ ላይ አርጊውና ግብር ነው መጣል ወደ ዘሮ ለብርሃኑ ሰውና ወደ ዘሮ ልመለስ ቅማ ና ብርሃኑ ሰላም አድርሽ ጋሻስ ሰላም ነው ወታይማ ነው ሰላም ነው ሰላም ነው ውዴ ሰላም ናችሁ ደና ናችሁ ደና ደና ነህ እግዚአብሔር ይመስገን ዛሬ መጣሁት ያው ወቅቱ ጤፍ የሚዘራበት ወቅት ነው ይሄንንም ደግሞ ጤፍ በመስመር ለመዝራት ከነ ሙሉ ፓኬጃቸው አርሶ አደሮችን ያው ይሄንን የተሞክሮ ለማስፋት ዛሬ እንዴት እንደሚዘራ ያው ታሳየኝ ነው ባንተ ማሳ ላይ ተገኘሁት እሺ ጥሩ ሰዓት መጣህል ያው ለሌሎችም ተዚህ ቤት ተጠቀምበት ለሌሎችም ለማሳየት ፍቃደኛ ነኝ ጤፍን በመስመር ለመዝራት የመጀመሪያው መነሻው ያው የእርሻ ሰብል እንትኑን ማሳውን እንዳነሰው ወደውን ሰብሉን እንዳነሰው አንድ ጊዜ አረስኩት ከዛ በመቀጠል የወር አይ በወር ቢያንስ በወር የሚሆኑ ስካውንድ ድረስ አርሼ አሁን ላይ ለአራተኛ እርሻው ወደ ዘር ገብቻለሁ ደጋግመን እናርስበት ምክንያት አንደኛው ያው የመጀመሪያ ተባዮችን ለመግደል በጋው ላይ ዘለቅ አርገን ዘን ተባዮች እንዲጠፉ እናደርጋለን ከዛ የሚቀጥል ያለው ያው ልስላሴን ይሰጣል ለጤፍ ቡካት ነው ቡካ ያለ ምርትን ይጨምርልናል ስለዚህ ደጋግመን እናርሰው ለስለዚህ ነው ጤፍን በመስመር ለመዝራት ከሶስት እስከ አራት ጊዜ ተለሳልሶ መዘራት አለበት አንተ እንዳልከው ያው ጤፍን በመስመር ለመዝራት መጀመሪያ የማሳ ዝግጅት ማከናወን የመጀመሪያው ተግባራችን ነው እና ቀድም እንዳልከው ከመጀመሪያ እርሻ ጀምሮ እስከ አሁን እስከ ደረስክበት እስከ አራተኛ እርሻ በጥሩ ሁኔታ ገልጸህልናል እስኪ አሁን ደግሞ ለጤፍን ለመዝራት የሚያስፈልጉንን ግብአቶችን በትነግረን እሺ አሳያለሁ ያዘጋጀሁትን ከገባቱ ጀምሮ መጀመሪያ ምርጥ ዘር ምርጥ ዘር የሚያስፈልገው መጠን ለቀይ አፈር ለአራት ማር 3 ኪሎ ግራም እንጠቀማለን ለአንድ ሄክታር ማለት ነው አዎ ለአንድ ሄክታር ማለት ነው ሌላው ለጥቁር አፈር 5 ኪሎ ግራም እንጠቀማለን እንደምታዩ ቁንጮ የሚባለው ምርጥ ዘር ነው ምርጥ ዘር የምንጠቀምበት ምክንያት ያው ካካዩ ዘር የተሻለ ስለሆነ ምርትና ምርታማነትን ለመጨመር ብለን ሌላው የሚያስፈልገው ኤንፒኤስ ማዳበሪያ ነው ለሄክታር 130 ኪሎ ግራም እንጠቀማለን ለአራቱ ማድ ማለት ነው አዎ ተቀመተውም ያው ሰውሉ እንዲዳብርልንና የተስተካከለ ቁመና እንዲሰጠው ያግዘናል ያው ሳህን ለማዳበሩ እንዳይባክን መጠቀሚያ ሳህን አለን ለጤፉ ደግሞ ሃይላንድ እዚህ ጋር አለ እቺ የጤፍ መዝራችን ናት ካካያችን አዘጋጅተን እንጠቀምባት ከረድ በማለቷት ጥሩ አጋዝራን አሁን ለምሳሌ ይብን ነው ልል ነው አይዘራልንም ስንመርጠው ግን ይሄን ያለበት ጠንካራ እዚህ ጋር ጠንካራ መሆን አለበት አሁን ለምሳሌ ይቻለች ጨርመስ ስለምት ጠንካራ ያለውን ብንመርጠው አሪፍ ነው ሌላው እቺን እንደዛ ግን እንትና በ ግመት ነገር ቀድም እስክብርቶ አንጀቷን እዚህ ጋር አስገብተን ከዚህ በዚህ ምን ተቀመ ጤፋን ደግሞ እንድቻርገን እናደርጋለን እቺን ካደረግን በኋላ ያው ሳይሞላ በከሞላ ምናልባት እንት ላይ ይችላል እቺን ገጥመን ያው እንዲህ በመንዘራለን ሌላው ኮርኮችን ደግሞ ማዳበሪያ ምን ተቀምባቸው እነዚህ ይለካን ምንም በኮርቾት እንጠቀማለን ይሄ ሜትር ነው ሜትር ያው የዲግሪ ማስተር እንትን ነው የስፋት ምን ያህል እንደሚሆን የማረጋገጫ ነው በተጨማሪ ያው የቤተሰብ አጋዝ ያስፈልጋል ያው ማዳበሪያ የሚጥል ተጨማሪ ያስፈልጋል ጥሩ ሃይኒ ያው የመዝሪያ ቁሳቁሶችን አሳይተናል በተጨማሪም ደግሞ እንደዚህ ግብአቶችን ያው ጤፍ ጤፍ ምርጥ ዘርና ማዳበሪያ አሳይተናል አሁን ያው እንደየማሳ መጠኑ የተለያየ ስለሆነ የዘር መጠንና የማዳበሪያ መጠን የዘር መጠናችን ለሁለቱም ማለት ያስፈልገው 1.5 ኪሎ ግራም ነው እንዲሁም ደግሞ ኤንፒኤስ ማዳበሪያ 65 ኪሎ ግራም ነው ስለዚህ ያው ሁሉም አርሶ አደሮች የማሳ ስፋታቸው የተለያየ ስለሆነ
ቅድም በተባለው ስለት መሰረት በዚህ ስለት ያቀናነስን መጠቀም እንችላለን። አው ልክ ነው። ለኔ አንድ ጥማድ መሬት ያዘጋጅቻለሁ። ጤፍ 0.75 ኪሎ ግራም ጤፍ ነው። የሚፒኤስ ደግሞ 32.5 ኪሎ ግራም ዳባውን የሚፒኤስ አዘጋጅቻለሁ። እሺ፣ አሁን ደግሞ ወደ ዘራሩ ያዘራሩ ሁኔታ ድግግሞ አስተካክልና ወደዛው እስኪ ቦሮች ዘራ አድርጋቸው ያዛቸው። ያው ድግግም ሲል አዘጋጅቻለሁ። ያው ቼክ ለማድረግ እስኪ እንትን እንጂ ከዚህ በፊት አዘጋጅቻለሁ። ይሄን ደከክ አርገን የምንረግጠው ዘርና ማዳበሪያን ሲል አፈሩ ከመጠን በላይ እንዳይጫነውና ጥልቀት ዝውት እንዳይቀርብን በሚል ደከክ አርገን ልክ እንደዚህ መርገጥ ኖርብናል። ሌላው ጤፉን በሚዘራበት ሰዓት ከመስመር መስመር 20 ሴንቲሜትር ወይንም 1 ሴንዝር ስለሚሆን አጋጣሚ ነው 1 ሴንዝር ይሆናል። ከመስመር መስመር ያላቸው ርቀት ይሆን አለበት። በሜትር ደግሞ ያው 20 ሴንቲሜትር እንደዚህ አድርጎ ለክቶ መጠቀም ይቻላል። ስለሌላው ያው ድግራችን በ20 ሴንቲሜትር መሆኑን አረጋግጠናል። አሁን ቀጣዩ መስመር ላውጣውና ሌላውን ደግሞ በሂደት እናያለን። አሁን መስመሩን ባወጣንበት ሰዓት ቀጥታ መሆን አለበት። ቀጥ ብሎ መሄድ አለበት። ተው ተው ሌላው ወደ ዘር እስኪ ወደ ዘር ደግሞ ላሳይ። እሺ፣ አሁን ጤፍን ዘራለን። ነይ ውዴ ዘርዝሪ። ማዳበሪያ ደግሞ ይልፈስ። ማዳበሪያ ስንጠቀም ለአንድ ሜትር ግማሽ ኮርኪ ያስፈልጋታል። እሱ ስንጠቀም ካለ ለማረጋገጥ በእንትኔ እሱን ያዝልኝ። ለምሳሌ አንድ ሁለት ሶስት አልሙላም አራት አምስት ስድስት አሁን መልሙላም ጊዜ እንዳይበክንብን ሰባት። ይሄን በሰባት ሜትር ወይ በሰባት እርምጃዎች ላይ እያንጠባጠብን እንሄዳለን ማለት ነው። ስለዚህ እኔ አንድ ዚህ በዚህ ሰፈርኩና ያስኩት ማለት ወይ አንድ ዚግኒን ወይ አንድ ጭብጥ ለሰባት እርምጃዎች ይሆናሉ ማለት ነው። ጊዜያችን ለመቆጠብ አሁን እኔ እጀምራለሁ። እኔ በዚህ በመሃል ላይ እያንጠባጠብ ሄዳለሁ። እሷ ጥፋን በትንሽ ስከፍ ብላ ይጣለች ትመጣለች ማለት ነው። ጥሩ ነው። እኩል መጥን ማዳበሪያ። እሺ፣ ጥሩ ነው። ጥሩ ነው። ቆንጆ ነው አዘራሩ። ያው ዘርና ማዳበሪያ መቀላቀል የለበትም። ማዳበሪያ ቆንጆ ነው። እሺ፣ ክፍተት አለው ከ እሺ፣ ቆንጆ ነው። ቆንጆ ነው። አጠቃላችሁ ቆንጆ ነው። ቆንጆ ነው። ያው ዘርና ማዳበሪያ መገናኘት የለበትም። አሁን አንቺ ምታረጁ ከከንፈሩ ትንሽ ወጥ። አዘራራችሁ ጥሩ ነው። ቆንጆ ነው አዘራራችሁ። ዘርና ማዳበሪያ እንዳይገናኝ ያው ከከንፈሩ ትንሽ ወረድ ብለን ከሁለት እስከ ሶስት ሴንቲሜትር የዘር አዘራራችን ጥሩ ነው። እንዲሁም ደግሞ የጥልቀታችን በይ የፈሰሱ ከሰባት እስከ አስር ሴንቲሜትር ጥልቀት ነው። ሁሉም ነገር ያው የተስተካከለ ነው። ቆንጆ ነው። ቆንጆ ነው። አካሄዳችሁ በጣም የሚያምር ነው። ጥሩ ነው። ያው ሳይንሱን በጠበቀ መልኩ ያው እየዘራችሁ ነው። ሻው ነገር ለፈደን አንተ ልጃችሁን አልፍስልኝ። ግራቸው በጣም እንደ ምሮ
ዘር ስንዘራ ከከንፈሩ ወረድ ብለን ከ2 እስከ 3 ሴንቲሜትር ወረድ ብለን የዘር ስራ እናከናውናለን። እና አስተዳደሮች ማስተላልፈው ምልክት ምንድነው? ጤፍን ያለ ጥቃጥቆ መዝራት ጥቅሞቹ አንደኛ የሰውና ጉልበት የሰውና የከብት ጉልበት ይቀንሳል። ሁለተኛ ደግሞ ስሩ እንደልብ የተክሉ ስር እንደልብ ስለሚሄድ በቀላሉ ያፈሩ ንጥረ ነገር ስለሚያገኝ ሰብሉ ጥሩ አቋምና ፍሬያማ ይሆናል። በሶስተኛ ደረጃ ለጎርፍ ለተለያዩ ነገሮች ለጎርፍ እንዳይታጠብና እንዳይጋለጥ ማዳበሪያው እንዳይባክን ይረዳዋል። በመጨረሻ በተጨማሪም የግብርና መረጃ ለማግኘት በነጻ ስልክ ቁጥር 8028 በመጠቀም መረጃዎችን ማግኘት ይቻላል።